ዶክተር መረራ ጉዲና አዲስ አበባ ዩኒቨርሲቲን ከሰሱ። አዲስ አበባ ዩኒቨርሲቲ የፕሮፌሰርነት የደረጃ እድገቴን ያለአግባብ ከልክሎኛል ያሉት ዶክተር መረራ ጉዲና ከዩኒቨርሲቲው ማግኘት የሚገባቸውን የአገልግሎትና ልዩ ልዩ ክፍያዎችም ነፍጎኛል ሲሉ ክስ አቅርበዋል። ለፌዴራል መጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ስራ ክርክር ችሎት የቀረበው የዶክተር መረራ የክስ ማመልከቻ በዩኒቨርሲቲ ውስጥ ከግማሽ በላይ እድሜን ያገለገልኩና ብርቱ ብቁና ተጠያቂ ዜጎችን ሳፈራ የቆየው ሲሆን ለፕሮፌሰር የፕሮፌሰርነት ደረጃና የሙያ እድገት ብቁ የሚያደርገኝ መስፈርቶች ሁሉ ያሟላው ቢሆንም የፕሮፌሰርነት ደረጃውና እድገቱ በሶስት ወር ጊዜ ውስጥ ሊፈቀድልኝ ወይም ሊሰጠኝ ሲገባ ያለ ሕግ አግባብ መብቴን ተነፍጌያለሁ ይላሉ። ዩኒቨርሲቲው ያለ ሕግ የነጠቀኝን መብቴን እንዲሰጠኝና የፕሮፌሰርነት ማዕረጉ እንዲፈቀድልኝ እንዲሁም በዩኒቨርሲቲ ውስጥ ለረጅም ዓመት የሰራሁበት የአገልግሎት ክፍያም 282,960 ብር እንዲከፈለኝ እጠይቃለሁ ብለዋል ለፍርድ ቤት ባቀረቡት ክስ። የዘገባው ምንጭ አዲስ አድማስ ጋዜጣ ነው። ሰላም። አዳዲስ የድሬቲው መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትሏን በተን ይጫኑ እና የድሬቲው ደንበኛ ይሆኑ። መልካም ጊዜ።